ስለመጣሽ በጣም ደስ ብሎኛል። ክበሬልኝ፣ እኔ እናት ክበሬልኝ። ሰላምሽ በክርስቶስም ብዝት ይበልልኝ። ሸር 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 ላይክ እንደገና ሸርቻለሁ። ሁሊዲዬ ክበር የኔ እናት ክብር በይልኝ። ጸገነት እንቅልፍ ይዞ ነበረ። ተኝች ረበስማ ሬ መዶሻ ያለ ጠገነት ቢላ ፍላወር ፍላወር ጠገነት በሊዱ ሸር መጣው። ዝም በይ አንቺማ፣ ዝም በይ ብሎ አንቺ ምድልሽ መሰላል ይሰልስልሽ። የሆነ አባሽ መሰላል ነው እዚህ ህንጻትዬ ህንጸት ጸገነት ብላለች። መስዬ ናፍቆቴ ብላለች። ጸገነት ጸገነት ወይ የት ሄደ? ተኝቼ ነበር። ጸገነት ፍቅር መሰላል መስዬ መሰላል መሲ መሰላ መሰላ ማፊ ጸገነት እያለች ነው። ሊዲያዬ ሁለት ገበሬዎች ሁለት ገፈሬዎች ዳውታው ብላለች። ሊዲያዬ ጸገነት በላይክ በላይክ ላይክ ላይክ እንጂ ሸር አድርጉ። ላይክ ሸር አድርጉ አድርጊ እስኪ ጸገነት ብላለች። ላይ ሳቀች ነው ጸገነት እየሳቀች ነው። ታያሳቂ ተይተይት ህንጸትዬ እያለች ነው ጸገነት። ህንጸቴ እህት መስዬ መስዬ እያለች ነው። ወይዬ ወይዬ ሸራሪ ሸራሪ ሸር ጎዲ የሸረተ ይሸረትለታል ትያለሽ፣ ያልሸረተ አይሸረትለትም። ላይክ አደረገ ላይክ ያደረግለታል፣ ያየ ይታይለታል። እኔ አዲሱ ፖሊስ ነው አንቀሳ 9 ምንም ማድረግ አንችልም። አደረኩኝ ጉልፍ። እሺ እጸዬ እጸዬ ብላ አዋ መስዬ ወይዬ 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 ብላለች። አደረኩኝ ጉልክፍ ሸርቻለሁ። አትሰማ መስዬ ድምቀቴ ነይ እማ ክፍት ከፍ ልበል ፍቅር ቤት በላይክ ሁለት ሰዓት ይሞላልና ላሽ ነው የሚያለው። በቃ ሁለት ሰዓት ከሞላ